ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ከፕራይም ሚዲያ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ፕራይም ዜናችን ነው። የፕራይም ዜናን ወደ እናንተ ማድረሰው ቁም ነገር ተስፋዬ ነኝ። አብራችሁን ቆዩ። በቅድሚያም ከሀገር ውስጥ በተገኙ ዜናዎች እንጀምራለን። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው ልዑክ ቡድን ከሩዋንዳው ፕሬዚዳንት ፖል ካጋሜ ጋር ተወያይቷል። ካጋሜ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራውን ከፍተኛ የልዑካን ቡድን በጽፈት ቤታቸው ተቀብለው ማነጋገራቸውም ታውቋል። ፕሬዚዳንት ፖል ካጋሜ በልዑካን ቡድኑ በኢትዮጵያ ያለው ወቅታዊ ሁኔታ ላይ ገለጻ እንደተደረገላቸው ዛሬ ህዳር 9 ቀን 2013 ዓመተ ምህረት በማህበራዊ ሚዲያ ገጻቸው አሳውቀዋል። ፕሬዚዳንት ፖል ካጋሜ በአሁኑ ሰዓት በኢትዮጵያ ያለው ሁኔታ በአጭር ጊዜ ውስጥ ወደ ቀድሞው ሰላምና መረጋጋት እንዲመለስ መልካም ምኞታቸውንም ገልጸዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው ልዑክ 6 በሚደርሱ የተለያዩ የምስራቅ አፍሪካ ሀገራት ጉብኝት እያደረገ መሆኑም ይታወቃል። መከላከያ ሰራዊት በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። ህወሓት ቡድን እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ የዞን ታጣቂና ሚሊሻ ቢገነባም አሁን ነፍስ አውጪኝ ላይ ይገኛል ብለዋል። ሰራዊቱ በምዕራብ ትግራይ ከዳንሻ በአከር፣ ማይካንድራ፣ አዲጎሹ፣ እንድሬስ፣ ሽራሮ፣ አዲ ሀገራይ፣ አዲጎዞምን ሰብሮ ትላንትና ሽሬን መቆጣጠሩን ተናግረዋል። በደቡብ ግንባርም ከዋጃ ጀምሮ አላማጣን ይዞ ወደፊት እየገሰገሰ ይገኛል ያሉት ጠቅላይ ኤታማዦር ሹም በምስራቁ ግንባር ጨርጨር፣ መሆኔ፣ ራያ ዘቦና ሌሎች ቦታዎችን በቁጥጥር ስር አውሏል ብለዋል። ነፃ በወጣው አካባቢ የሚገኘው ህብረተሰብ ለሰራዊቱ ከፍተኛ ድጋፍ እያደረገ እንደሚገኝ ጀነራል ብርሃኑ አስታውሰው ህዝቡ ሰራዊቱን ከኋላው እንዲመታው ቢያስታጥቁትም ምንም ሳይተኩሱ 200 መትረየስና ክላሽ አዲ ኮኮብ እንዳ ባጉናና ሽሬ ላይ ለሰራዊቱ አስረክቧልም ብለዋል። የህወሓት ቡድን ኮማንድ ፖስቱን እና ተተኳሾቹን ቤተክርስቲያን ውስጥ ቢያደርግም ሰራዊቱን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ብለዋል። ከመከላከያ ሚኒስቴር የተገኘው መረጃ እንዳመለከተው የኢትዮጵያ ፌዴራል መንግስት የህግ የበላይነትን ለማስከበርና ህገ ወጥ ወንጀለኞችን ለፍርድ ለማቅረብ ያለውን ቁርጠኝነት በድጋሜ እንደሚያረጋግጥ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በአሁኑ ወቅት በትግራይ የሚካሄደው ህግን የማስከበር ስራ በዋነኝነት ኢትዮጵያን በማተራመስ ላይ በተሰማሩ ስርዓት አልበኞችና በተንኮልና በሴራ በተሞሉ የህወሓት ቡድን አባላት ላይ ያነጣጠረ መሆኑን ማንም ሰው ጥርጣሬ ሊገባው አይገባም ሲሉ ነው ጽህፈት ቤቱ ያስታወቀው። በዚህ ህግ የማስከበር ዘመቻ የትግራይ ህዝብ የመጀመሪያውን ተጠቃሚ ይሆናል። ለኢትዮጵያ ያለንን ራዕይ በብዝሃነት የሚኮሩ ብሔር ብሔረሰቦችን በአንድነት የሚኖሩባት የበለጸገች ኢትዮጵያን ማየት ነው። የትግራይ ህዝብ ህዝባችን ነው። በዚህም ህዝባችን ላይ ምንም አይነት ክፉ ነገር እንዲደርስ አንፈልግም። ይህንንም የሚያደርጉትን አንታገዝም ብለዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ማህበራዊ ትስስር ገጽ ነው። በትግራይ ክልልና አጉራባች አካባቢዎች የሰብአዊ መብት ጥሰት እንዳይፈጸም ክትትልና ቁጥጥር እንደሚያደርግ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ገልጿል። መርማሪ ቦርዱ የሰብአዊ መብት ጥሰት የተፈጸመባቸውን አካባቢዎች ድረስ በመሄድ የማጣራት ስራ እንደሚሰራ ያመለከተው ቦርዱ መብት አያያዝ እንዲሻሻል ለሚመለከታቸው አካላት ሀሳብ ያቀርባልም ተብሏል። በሰብአዊ መብቶች ጥሰት የተጠረጠሩ አካላት ለፍርድ እንዲቀርቡም ይደረጋል ነው የተባለው። በአዋጁ የተቀመጠው የቦርዱ የስራ ወሰን ትግራይ ክልል መሆኑን የጠቆመው ቦርዱ ግብረ ኃይሉ ከክልሉ ውጭም የክልሉ አዋሳኝ በሆኑ የአማራና የአፋር ክልል አጎራባች አካባቢዎች ተያያዥ የሆኑ ኢሰብአዊ ድርጊቶችን የመከታተል ኃላፊነት እንደተሰጠውም አመላክቷል ሲል ዘገባውን ያደረሰን የኢትዮጵያ ፕሬስ ድርጅት ነው። ከህወሓት ነፃ የወጡ አካባቢዎች ላይ ጊዜያዊ አስተዳደር መዋቅር እንደሚዘረጋ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገለጹ። የጊዜያዊ አስተዳደሩ ዝርዝር ስራዎችን በተመለከተ ዋና ስራ አስፈጻሚው ዶክተር ሙሉ ነጋ
መግለጫ ጊዜያዊ አስተዳደሩ በዋናነት ህገ መንግስትንና ህገ መንግስታዊ ስርዓቱን ያስከብራል ብለዋል። እስካሁን የጊዜያዊ አስተዳደሩን አጠቃላይ ሂደት የሚያመላክት ቻርተር ተዘጋጅቶ መጠናቀቁንም ነው ዶክተር ሙሉ የገለጹት። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ የክልሉ ፕሬዝዳንት ስራ የሚሰራ እንደመሆኑ መጠን አስፈጻሚ አካሉን ይመራል ያስተባብራልም ሲሉም አክለዋል። በዚሁ መሰረት ነጻ የወጡ አካባቢዎች ላይ በአጭር ጊዜ ውስጥ መዋቅር የማደራጀትና ህዝቡን የማነቃቃት ስራ እንደሚሰራም ነው ዶክተር ሙሉ ያመለከቱት። ክልሉ ሙሉ ለሙሉ ነጻ በሚወጣበት ጊዜም በክልሉ መንግስታዊ ስራዎችን እንደሚያከናውን አመላክቷል ሲል ዜናውን ያደረሰን ኢዚያ ነው። ህወሓት የትግራይ ክልል መሰረተ ልማቶችን እያፈረሰ መሆኑ ተገለጸ። በሁሉም አቅጣጫ ወደ መቀሌ በሚወስዱ መንገዶች ላይ የሚገኙ አራት ድልድዮችን ቡድኑ እንዳፈረሳቸው የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ገልጿል። በሽሬና በአክሱም መካከል የሚገኘውን አስፓልት በግሬደር ቆፍሮ ወደ ጉድጓድነት ቀይሮታልም ነው ያለው መረጃው። ህወሓት እስከዛሬ ከፈጸማቸው ወንጀሎች በተጨማሪ ባወደማቸው መሰረተ ልማቶች በቅርቡ እንደሚጠየቅም ነው መረጃው ጨምሮ ያመላከተው። በምዕራብ ወለጋ በ142 የኦነግ ሸኔ ታጣቂዎች ላይ እርምጃ መውሰዱን የኦሮሚያ ፖሊስ ኮሚሽን ገልጿል። በምዕራብ ወለጋ ዞን በቅርቡ በተደረገ ኦፕሬሽን በ142 የኦነግ ሸኔ ታጣቂዎች ላይ እርምጃ እንደተወሰደባቸው 48 ታጣቂዎች በቁጥጥር ስር እንደዋሉና 64ቱ ደግሞ በህብረተሰቡ ውስጥ ከተበታተኑ በኋላ መለቀማቸውን የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ ምርዳሳ ገልጸዋል። ለኦነግ ሸኔ አባላት የሎጂስቲክና ስልጠና ሲሰጡ የነበሩ 1341 ግለሰቦችም በቁጥጥር ስር ውለዋል ተብሏል። ከነዚህ ውስጥ 104 የጽንፈኛው ህወሓት ቡድን አባላት መሆናቸው ተገልጿል። በምዕራብና በደቡብ ኦሮሚያ አካባቢዎች አንጻራዊ ሰላም እንደሰፈነ ኮሚሽነሩ ገልጸው ህብረተሰቡ የኦነግ ሸኔ አባላት ከክልሉ እስኪጸዱ ድረስ የሚያደርገውን ትብብር አጠናክሮ እንዲቀጥል ጠይቋል ሲል ዘገባውን ያደረሰን ኤቢሲ ነው። ውድ ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ እየደረሰ የሚገኘው ዜናችን አሁንም እንደቀጠለ ነው። አሁን ደግሞ የቢዝነስ ዘገባንና የአየር ሁኔታ መግለጫ ተከታትለን ተመልሰን ከባህር ማዶ ባገኘናቸው ዜናዎች የምንገናኝ ይሆናል። ተከታተሉ።
ተመልካቾቻችን አሁን ደግሞ ከባህር ማዶ ያገኘናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። በቅድሚያም የምናገኘው አሜሪካን የተመለከተ ዜና ይሆናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምርጫ ጉዳዮች ላይ የደህንነት ኃላፊያቸውን ማሰናበታቸውን አስታወቁ። ከኃላፊነት የተነሱት ክሪስ ክሬብስ የበይነ መረብ ደህንነትና የጸጥታ ኤጀንሲ መሰረተ ልማት ኃላፊ ነበሩ። ትራምፕ ኃላፊውን ያሰናበቱት ምርጫው ተጭበርብሯል በሚል የሚያቀርቡትን ክስ ውድቅ ማድረጋቸውን ተከትሎ ነው ተብሏል። ፕሬዝዳንቱ እስካሁን በምርጫ መሸነፋቸውን ያላመኑ ሲሆን በአንጻሩ ግን ክሬስ ክሬብስን ጨምሮ ምርጫውን የሚመሩ ኃላፊዎች በአሜሪካ ታሪክ ደህንነቱ የተጠበቀ ምርጫ እንደነበረም ይፋ አድርገዋል። ከምርጫው ኃላፊ በተጨማሪም ባለፈው ሳምንት የመከላከያ ሚኒስትሩ ማርክ ኤስፐርንን ከስልጣን ማንሳታቸው የሚታወስ ነው። አሜሪካ በሁለት የአልሸባብ ቡድን መሪዎች ላይ ማዕቀብ መጣሏ ተሰምቷል። ሁለት የአልሸባብ መሪዎች በኬንያ በሚገኘው የአሜሪካ ወታደራዊ ካምፕ ላይ ለተፈጸመው ጥቃት እጃቸው አለበት በሚል ክስ ነው ማዕቀቡ የተጣለባቸው። ባለፈው አመት ጥር ወር በተፈጸመው ጥቃት አንድ የአሜሪካ ወታደር ሁለት የግንባታ ሰራተኞችን ጨምሮ መሞታቸው ይታወሳል። አብዱላህ ኦስማን መሐመድና ማሊም አይማን ማዕቀቡ የተጣለባቸው ሁለት የአልሸባብ መሪዎች መሆናቸውን የአሜሪካ ስቴት ዲፓርትመንት አስታውቋል። መሐመድ የአልቃይዳ ሽብር ቡድን የፍንዳታ ኤክስፐርት ሲሆን የሚዲያ ክንፍንም የሚመራ እንደሆነ ተነግሯል። አይማን ደግሞ የተፈጸመውን ጥቃት ያቀናበረ መሆኑን አሜሪካ ገልጻለች ሲል መረጃውን ያደረሰን ቢቢሲ ነው። የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በዌስት ባንክ ጉብኝት ሊያደርጉ እንደሆነ ተሰምቷል። ማይክ ፖምፒዮ እስራኤል ህገወጥ ሰፈራ እያደረገችበት ነው ወደ ተባለው ስፍራ በዚህ ሳምንት ያቀናሉ ተብሎ ይጠበቃል። አካባቢውን የአሜሪካ ከፍተኛ ባለስልጣናት ሲጎበኝ ይህ የመጀመሪያው እንደሚሆንም ተነግሯል። እስራኤል በዌስት ባንክ እያደረገች ያለችውን ሰፈራ አወዛጋቢ መሆኑን በተደጋጋሚ የተገለጸ ሲሆን በዓለም አቀፍ ሕግም ተቀባይነት የሌለው ህገወጥ ተግባር ነው ተብሏል። ድርጊቱ እስራኤልና ፍልስጤምን ለሰላም የሚያደርጉትን ድርድር ያደናቅፋል ተብሎም ተሰግቷል ሲል የዘገበው አልጀዚራ ነው። የራሽያው ምክር ቤት የሀገሪቱን ፕሬዝዳንት ቭላድሚር ፑቲንና ቤተሰቦቻቸውን በህይወት እስካሉ ድረስ ያለመከሰስ መብት እንዲኖራቸው ለማድረግ እየሰራ መሆኑ ተነግሯል። ውይይት እየተደረገበት ያለው ረቂቅ ህጉ ፑቲን ከስልጣን ቢወርዱ እንኳን እንደማይከሰሱ ያረጋግጣል ተብሏል። የዚህ ህግ ማዕቀፍ ባሳለፍነው ወርሃ ሐምሌ ከሀገሪቱ ህገ መንግስት የተወሰኑ አንቀጾች እንዲሻሻሉ ከተወሰነው የተወሰደ ነው። በራሽያ በታችኛውም ሆነ በላይኛው ምክር ቤቶች የፑቲን ደጋፊዎች እንደሚበዙ ይታወቃል። አራተኛው ዙር የፑቲን የስልጣን ዘመን ከሶስት ዓመታት በኋላ እንደ አውሮፓውያን አቆጣጠር በ2024 ይጠናቀቃል። ይሁን እንጂ ከዛም በኋላ ለስምንት ዓመታት ስልጣን ላይ ለመቆየት እንደሚችሉ የሚፈቅድ ህግ በሀገሪቱ ተሻሽሎ መውጣቱ ይታወሳል። ፑቲን እንደ አውሮፓውያን አቆጣጠር ከ2000 ጀምረው ራሽያን እየመሩ ያሉ ሲሆን እድሜ ልክ ያለመከሰስ መብታቸውን በህግ ከተረጋገጠ በሀገሪቱ የወደፊት ፖለቲካ ላይ ስጋት ይፈጥራል ተብሏል ሲል ዘገባውን ያደረሰን ቢቢሲ ነው። ተመልካቾቻችን አሁን ደግሞ ፕራይም ስፖርት ወደ እናንተ የሚደርስበት ሰዓት ላይ ተገኝተናል። እሱን ተከታትለን ተመልሰን እንገናኛለን።
ወር ተመልካቾቻችን ከፕራይም ሚዲያ ወደ እናንተ ይደርስ የነበረው የዕለቱ ዜናችን ይሄን ይመስል ነበር። ዜናዎቹን ወደ እናንተ ያደረስኩት ቁም ነገር ተስፋዬ ነበርኩ። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኘው። እኔ ኮዲት ሰናበትኩ። ቸር ጊዜ።